መቃጎት ታኪን መቃ ኢየሱስ ክርስቶስን ነጋን ስኒ ፈተዋጣም ጅርቱ አያጊሰኒ በጌታ በኢየሱስ ክርስቶስም ሰላም እላችኋለሁ። ሰላም ለእናንተ ይሁን። እግዚአብሔር መልካም ነው። ዛሬ የእግዚአብሔር ቃል አብረን እንከፋፈላለን። አራ ድቢ ዋቅዮ ይሮከን ኬሳ ወሊን ይርማና ኦንላይን ሮሪ ችርተንለ ይሮከነቲ ገላ ድቢ ዋቅዮ ወሊን ይርማና ኦንላይን ላይ ያላችሁ በዚህ ሰዓት ግቡ። የእግዚአብሔር ቃል አብረን እንከፋፈላለን። እግዚአብሔር ይናገራል። ጌታችን ኢየሱስ ክርስቶስ በዚህ ምድር ላይ በነበረበት ጊዜ እንደ ልማዱ ሰዎቹ የተሰበሰቡበት እየሄደ ያስተምራቸው ነበረ። የታሰሩን ይፈታ ነበረ። ያዘኑን ያጽናና ነበረ። ኢብን ለቅሶ ቤት ሁላ ሳይቀር የሞቴ ሁላ እያስነሳ ሰው እያለቀሰ ሬሳ ይዞ የሚሄዱን ሰዎች መንገድ ላይ ደርሶ ለሬሳ ሁላ ጸልዮ ማለት ነው። ቃሬሳውን ብቻ ነክቶ አንድ ልጅ የነበራት ሴት ስታለቅስ ከለቅሶ እንዳዳናት ልጇን እንዳስነሳት የእግዚአብሔር ቃል ይናገራል። እና እግዚአብሔር ይናገራል እና ጌታ ኢየሱስ ስጋ ለብሶ በዚህ ምድር ላይ ሲመላለስ ብዙ ስራ ይሰራ ነበር። ጎፍታን ኬኛ ኢየሱስ ክርስቶስ ብየ ለፋ ከነረዶ ደዴ ቢያቱሬ ወረቦዋን ሙጫቶ ክቸ ከንቀብድ አዲ የሳት እኮ የሮሽ ምጫሽ ተክቸ ቀልብሰና ዱናን ቦአ ነሚሌ ሶሰቡ ደቀቢ ተክቹ መሰነ ቀብዲ እስመ ድራድ ኢየሱስ ሲትዴሜ ሙጭቸ ሰናኒ ዱአ ካሲ ከራረቱ ለፈው ዋላን ገይን ቱኖ ዋለሚን ቀቀቤ ኢየሱስ ዱአ ካሲ ጉፍታን ኬኛ ኢየሱስ ክርስቶስ አረለ አመለ ዱቢሳን ትድበቴ ወንቶ ተገኘ ሰዱ እንካሳይቹ ከለኒ ዋቀዩት ይፋታው ዋቀዩ ይሮ ነመት ድበቱ ጅረኛ ነማ አፉረ ነማ ልቡ ነማ ከይሰጥቲ ፎን ነማ ከይሰጥቲ ድበት ረፒ ዋቀዩ ጀቹላ እግዚአብሔር ቃል ሲናገር ለነፍስ ይናገራል፣ ለመንፈስ ይናገራል፣ ለስጋም ይናገራል። እግዚአብሔር ምክንያቱም ሰው የሚሆነው ሰው አንድ ሰው ማለት ነው። ነፍስ አለ፣ መንፈስ አለ፣ ስጋ አለ። ይሄ ሁላ ሶስቱ ማለት ነው የእግዚአብሔርን ቃል ይሰማሉ አብሮስ ካለ ድረስ ማለት ነው። ለስጋ አስፈልግም የእግዚአብሔር ቃል አይባልም። ለነፍስ ብቻ አይባልም። ለመንፈስ ብቻ አይባልም። ለምን ሲባል እንደውም ማለት ነው እግዚአብሔር ቃል ሲናገር ስጋችን የእግዚአብሔር ቤተ መቅደስ እንደሆነ ይናገራል። ቤተ መቅደሱ ስላለ እግዚአብሔር እዛ ውስጥ ስላለ ለስጋችን ራሱ ቃል ያስፈልጋል ማለት ነው። ነፍሳችንን እና መንፈሳችን ምናችን ውስጥ ነው ያለ? ስጋ ውስጥ ስላለ ማለት ነው። ልቡን ኬኛ ፎን ኬኛ አፉሪ ኬኛ ልቡን ኬኝ ማልከ ሰጅራታ ፎን ኬ ሰጅራታ ማሊፍ ሲመነ ቁልቁልማ ዋቀዮት ይጅራዱ ቢዋቀዮዳ ፎን ኬኝ ዩ ሰዋቀዮ ኬ ሰጅራቱ ለሰበበታ ይጀቻራ ፎን ኬኛ ፍስ ልቡ ኬኛ ፍሲ ድቢ ዋቀዮዳ ኢምበርባች ሳይጩ የወሪ ሴንተን ዋቀዮ ስና ይብሱ እንኳን ደህና መጣችሁ የገባችሁ እግዚአብሔር ይመስገን ባርካችሁ ሰገሌ ዋቀዮራ አራ ካኖሊኒ ላሉ ትንቢተ አሞጽ ምዕራፍ 5 4 እስከ 5 ነው። ምዕራፍ 5 4 እስከ 5 እናየዋለን። ራጅቻ አሞጽ ቦቆናሸን ለኮብሳ አፍሪት ያንጋ ሸኒቲ ኢላላ ድቢ ዋቀዮ አራ ካኖሊኒ ወዲኒ ላሎቹ ገለኒ ዋቀዮ ትፈተው ድብቸናን ድብ ሰከስ ለማካ ጎፍታ ኢየሱስ ዋቀዬ ወረብያ እስራኤልን አናን በርባደዳ ጅራጣስ እዶ ሰገዳቢ ከማን ቤተልሔም በርባዲና ገልገላ እነቅና ቤርሻቤትስ እንጨይና ወር ገልገላ ቦጁቲ እንገሉ ቤተል ገዲ እንደብቲ ዋንቲ ወይ እምባምነሲ እንታት ጀዴ ጀለ ከለኑ ዋቀዮ ዲፋታው ዋቀዮ አራ ሰገሌ ሳኪ ሳቲ ምትሩበታ
በአማርኛ አነባለሁ። በጌታ በኢየሱስ ስም እግዚአብሔርን ለእስራኤል ቤት እንዲህ ይላልና፣ እኔን ፈልጉ በሕይወት ትኖራላችሁ፣ ነገር ግን ገልገላን አትፈልጉ፣ ነገር ግን ገልገላን ፈጽማ ትማረካለችና ቤተልሔም ከንቱ ትሆናለች። ቤርሻቤም አትለፉ፣ ወደ ግልገላም አትግቡ፣ ወደ ቤተልሔም አትለፉ የሚል የእግዚአብሔር ቃል ዛሬ እግዚአብሔር ቃል ይላል። እግዚአብሔር እስራኤልን ቤት እንዲህ ይላልና፣ እኔን ፈልጉ በሕይወት ትኖራላችሁ። አርስት የወሰድኩ ማለት ነው። እግዚአብሔር እንዲህ ይላል፣ እኔን ፈልጉ በሕይወት ትኖራላችሁ። እኔን ፈልጉ፣ እግዚአብሔር እንዲህ ይላል፣ እኔን ፈልጉ በሕይወት ትኖራላችሁ። ዋቀዮ አቀስ ጀዳ አናን በርባደዳ ጅሬኘት ጅራቱ ጀዳ አናን በርባደዳ ጅሬኘት ጅራቱ ዋቀዮ አናን በርባደዳ ጅሬኘት ጅራቱ ሰጀሩ ለመከዱሬን ቆይቾ እግዚአብሔር በዚህ ቦታ ማለት ነው ህዝቡ የሚፈልግ ነገር ስላለ ያንን አይቶ በቃሉ ይናገራል። ይሄንን ቃል እግዚአብሔር እንድናገረን አብረን እንጸልያለን። እግዚአብሔር ወደ እናንተ እንዲመጣ የእግዚአብሔር ቃል ወደ እናንተ፣ ወደ መንፈሳቸው፣ ወደ ነፍሳቸው፣ ወደ ስጋቸው ሁላ እንዲመጣ። ምክንያቱም አንድ ሰው ማለት ነው ያ ሶስቱ አይነት ሰው የሚያደርገውን አንድን ሰው ነፍስ፣ ስጋ፣ መንፈስ አንድ ላይ ሲሆን ነው። ለዚህ ሶስቱ እግዚአብሔር ይናገራል ማለት ነው። ለሶስቱ አካል ለውስጣችን ያለ ለሶስቱ እግዚአብሔር እንዲናገር ጸልያለን። ዋቀዮ አከርትርበት ቢሳ ከና ዋቀዮ ከኖ ይብሱፊ ወሊን ከረና ልቡ ኬኘትስ አፉረ ኬኘትስ ፎን ኬኘትስ ዋቀዮ አከርበቱ የሰማይና ምድር ጌታ አባቶ ጎፍታ ዋቃት ይብለፋ ሲገለጠይፈና ገለኒ ሲፋቶ አባቶ ይተባረኪ። እንዳንተ ያለ በሰማይ በምድር ማንም የለም። ከነከ ኬቲ ለፈረስ ዋቀረስ ከምብራን እንጅራቱ እንጅሩስ እንጅራቱስ አቲ ዋቀዮ ለቆባኬ እዶ ከነ ሱራኬ ሲምቦኬ እንደ ዴቡዳን አናፎ ቦሎቶኮቲ እርጋ ዋቀራፌ ምትሉበት ፎን ኬኘትስ ልቡ ኬኘትስ አፉረ ኬኘትስ ድበት ሃሌሉያ። በሕይወት እንድንኖር አካ ልቡ ትጅራኑፍ ምትድበት በሕይወት እንድንኖር እግዚአብሔር ልጅ ኢየሱስ በቃል ተናገር፣ ለነፍሳችን ተናገር፣ ለመንፈሳችን ተናገር፣ ለስጋችንም ተናገር። ስጋችንም አንተን ሰምቶ እንድታዘዝ አንተን ፈርቶ ለአንተ እንድገዛ ቃል ከሰማይ እንዲመጣ ጸልያለሁ። ለወገኖች እግዚአብሔር አምላክ ለነፍሳቸው፣ ለመንፈሳቸው፣ ለስጋቸው ቃል እንዲመጣ ጸልያለሁ። በእያንዳንዱ እግዚአብሔር አምላኬ ሆይ መንገድና አቅጣጫ እየገባ ቃልክን ተናገር፣ ጣልቃ ግባ፣ ክብሬን ግለጽ። ዛሬ ጌታ መንፈስ ቅዱስ አንተን መፈለግ አንተን በመፈለግ በሕይወት መኖር ለእያንዳንዳችን ይሁንልን። አንተን የምንፈልግበትን መንገድ በዚህ ቃል በኃይልና በስልጣን ክፈትልን። አሜን። ኃይላት ስልጣናት በጌታችን መድኃኒታችን በኢየሱስ ስም ስራቸው የፈረሰ ይሁን፣ በዚህ ቃል የፈረሰ ይሁን። የሰውን አሳብ ብትን የሚያደርጉ መናፍስቶች፣ ረብሸኛ መናፍስቶች የሰውን ነፍስና የሰውን መንፈስ ረባሽ መናፍስቶች ሳንተን እንዳይፈልግ ሌላ ነገር ከንቱ አላፊ ነገር እንዲፈልግ የሚያደርግም ክፉ መንፈስ የሚወጋ ቃል ከሰማይ ሰማይ እየተወረወረ ወደ እያንዳንዳችን እንዲመጣ ጸልያለሁ። ዋስክሪባ አዱላ ለባሃዴንያስ ሃሌሉያ። የሰማይና ምድር ጌታ ብቻክን ሰማይንና ምድርን በፈጠርክ በቃሊ በዚህ ሰዓት ሰከንድ ደቂቃ ውስጥ የሰውን ህይወት የሚፈጥር ሃሌሉያ፣ ሰው ህይወት በህይወት የሚያኖር የእግዚአብሔር ቃል የስ አሜን። ሰማያት ይከፈት፣ ቃል ይለቀቅ። ምረደለ በአዱንያ ሃሌሉያ። ሰሚ ነበናሙ ድብንክ ገደድ ይፈሙ ዱጋት ጅረኛ ተከጅራን ልብኬ ረገኘ መቃ ኢየሱስ ክርስቶስን ድብንኬ ሰገረ ጅረኛ ተነባ ቢዱ ገረ ጅረኛ ተነባ ዴቢሱ ኦሊ ግባዋ ቀራቲ ገዲያ ዲፈሙ አሜን። ወጅንዲና ዳ ለፈከነ ከሳ ጫቢለ ፋከ ሳቅለን ሰራ አሲቲ ፊ አቺ ከንካቱ ወጅንዳ ቢሎስ ኢከ ኢየሱስ ክርስቶስን ሲገንዲ ከነ ከሳ ከንጉባቲ ሃቶ
ሞልሜቱ ድቤ ከናራ አምስት ከእንዲፍ ደቂቃ ከና ከሰቲ ጎፍታ ብላ ከሰቀረሜ ሰድቤ ከሰቀረማ ተቲኒ ከንጭርሜ ሃተው ከንጭጭቴ ሃተው አሜን። በቃል ሰፍ ኃይላት ስልጣናት ጥልቃ ባራት ምስራት ማንኛው የዲያብሎስ ስራ ምስጥሩ በሙሉ በክርስቶስ ኢየሱስ ስም የተቆራረጠ ይሁን። ኔትወርካቸው መገናኛቸው አውሬዎች ክፎች ጨለማ መናፍስቶች የዲያብሎስ ልጆች ጅኒዎች በዚች ሰከንድ ደቂቃ ውስጥ በቃል ሰፍ ይቆራረጡ አሜን። ወደ ያንዳንዱ ጌታ እግዚአብሔር ትውልድ ጆሮ የሚገባ ቃል ከሰማይ ይለቀቅ። አትለፈን መንፈስ ቅዱስ ዳስሰን ፈውሰን ቃልም ላከ ፈውሳቸው ተብሎ የተጻፈው ዛሬ ይፈጸም። ለኔ ለወገኖቼ ከሰማይ የሚላቃል ፈውስ ይዞ የሚመጣ ቃል አሜን። መድኃኒት ይዞ የሚመጣ ቃል አሜን። ሃሌሉያ። ከሰማይ ሰማዓት እንዲለቀቅ በክርስቶስ ኢየሱስ ስም ጸልያለሁ። ክብር ይገለጥ። በክብር ተመላለስ። ለሚሆን ነገር በሙሉ ክብሩን ጠቅልል ለራሲ ውሰድ። ስለዚህ ቦታ ስፍራ ሁሉ ጌታ ሆይ ተባረክ፣ ክብሩን ውሰድ በጌታ በኢየሱስ ስም አሜን። ጎፍታን ስናይ ብሱ በገነጋት ድፍተኒ ነጋ ካንስላ ጋፈት እጥረ ካንማሪ ቡልተኒ ነጋን ክርስቶስኒ ባባየቱ ጅራጣ ወሪዋ ቀዩ ነጋኒ ሂንጅራት ገለኒ ጎፍታ ፋታው ቀድም ሰላም ብዬ ነበረ ከረፈዴ በኋላ የገባችሁ የጌታ ሰላምና ጸጋ ጌታ ያብዛላችሁ። እንኳን ደህና መጣችሁ። እግዚአብሔር መልካም ነው። ቃሉን እንዳነበብኩ ወገኖቼ ወይ ዛሬ ማለት ነው ትንቢተ አሞስ ምዕራፍ 5 1 እስከ 4 ነው ያነበብኩ። አርስት እግዚአብሔር እኔን ፈልጉ በሕይወት ይኖራላችሁ የሚል ነው አርስቱ። ዋቀዮ አናን በርባደዳ ጅሬኛ ትጅራቱ ሰጀሩ ለመታ ድሬንጀቹ። እግዚአብሔርም ለእስራኤል ቤት እንዲላልና እኔን ፈልጉ በሕይወት ትኖራላችሁ። ዋቀዮ ማነ እስራኤልቲን አከስ ጀደጀደ ራጅቺ አሞስ ምራሰነ ከሰጨው ከየትዩ አከስ ጀደቲ ዋቀዮ ማን ሰጥንበቴ ሰበ እስራኤል ትከስ ጀደዱበቴ አናን በርባደዳ ጅሬኛት ጅራቱ ጀኔ አናን በርባደዳ ጅሬኛት ጅራቱ ጀዴ ዋቀዮ ራጅቻ አሞስ እን እቲ እርጌ እኔ ፈልጉ በዮትና ትኖራላችሁ አለ ያቤር። ዋቀዮ ወራ ማን እስራኤል ማል ጀኔ አናን በርባደዳ ጅሬኛት ጅራቱ ማልፍ ጀረላተ ዋቀዮ ሰምኒ ማል በርባደታ ጅረላተ ነሞኒቱ ማልበር ባደኒ አርጌ ከረዱበት አላዋቀይ ዋቀይ ለፈራ ቀይ ጫል ዘምኩ ዋንድበት ቤት ምትጋ ሃል ለምከ ሰጅሩ ዋንታ ለምከ ሰጅሩ ኢላለት ይዱበታ እግዚአብሔር ከመ ዝም ብሎ ከመረት ተነስቶ ለህዝቡ ቃሉ ነ ይናገሪ። በዛን ዘመን ማለት ነው ነብዩ ነስነስቶ ነብዩ አሞስ ሊኮሎ ላከና እንዲያላቸው እኔን ፈልጉ አለ። ህዝቡ የሚፈልግ ነገር ስለነበረ ነው ማለት ነው። ህዝቡ የሚፈልግ የህዝቡ ፍላጎት ሌላ ሌላ ነገር ስለነበረ እግዚአብሔርን መፈለግ ትተዋል ማለት ነው። ዋቀዮም በርባዱን ይዘረ ሰብኩን ጀቹ ማል በርባዳ ሰብኩን ዋን ጉርጉዳ በበ ከማቶ ኮት ወጅረ ኢሰ በርባዳ ዋን ተ ጉርጉዳ በበ ከማቶ ኮት ወጅረ ኢሰ በርባዳ ተላላቅ ነገር የታወቁ ዝና ያላቸው እሱ ነው የሚፈልገው የህዝብ ማለት ነው። ቢሆንም እግዚአብሔርን እንፈልጉ አለ። እነሱ የሚፈልጉ ነገር ምን እንደሚሆን እግዚአብሔር ሲናገር እናየዋለን። እንዶሰ ገዳ ቤከማ ቤተሊኒ በርባዲና እንዶሰ ገዳ ቤከማ ቤተሊኒ በርባዲና የታወቀች ቤተል እግዚአብሔር ቤት ነው። እግዚአብሔር ቤት እንዴት አይፈልግም ወገኖቼ? ይፈልጋል እንጂ ቤተል ማለት እዶ እቲ ሰገዲ ጎደሙዳ እዶ ተዋቀዮን ትከረታኒዳ በከማና እዶ ነከሲ በርባደም ቆምቲ ነይ እደቲን ኩን ዋን ብራታ ውቲ ዮከን ገረ ብራቲ ዴብ ተከሸን ድርቱ ትዩ ዋቀዮ አርገ ሰበከና ትድበታ ሰምኒ ዘቀለ ሳቤ ከዋና ረት ጂምቤ ዋና ረታ አጅሩምቤ
ዋናማ ከሰጅሩም በቁ ሰምኔቹ ዛሬ ያለው ነገር ህዝቡ አቅም ትናንትና ያለውን ቤተል ነው የሚያቀው ቤተል ምን እንደሆነች አቅም ቤተል ሌላ ነገር ሆናለች ለካ በእግዚአብሔር አይን እግዚአብሔር አይን ሲያይ ቤተል ሌላ ነገር ሆናለች በስግደት የምትታወቅ ሰው ሄዶ የሚሰግድበት የእግዚአብሔር ቤት የተባለ ቤተልን አትፈልጉ እዶ ሰገራ በቀጥቶ ቀንታቴ ቤተልኒ እንበርባዲና ኤው እንበርባዳ ጀረጀራ ዋቀይ አና እንበርባዳ ጀረን ማን ይፈልጉ አለ እግዚአብሔር ቤተል ምሰገ ሄዶ የሚሰግዱበት ለእግዚአብሔር የሚሰግዱበት እሱ አትፈልጉ አለ ታዳ ማን ነው የሚፈልጉት ይሄ እግዚአብሔር ምን አለ በቤተል ምትክ ምንድነው የሚፈልጉት እግዚአብሔር እኔ እንፈልጉ አለ ያኔ በህይወት ትኖራላችሁ አለ ህዝቡ እግዚአብሔርን ትቷል ህዝቡ የሚፈልገው ከዚህ በኋላ የህዝቡ ፍላጎት በህይወት እንዲኖር አይደለም ለካ እግዚአብሔር ሲያይ ማለት ነው በእግዚአብሔር አይኖች የህዝቡ ፍላጎት ሲታይ ሲመዘን ሲለካ በእግዚአብሔር ልኩስ ገብቶ እግዚአብሔር የሰውን ልብ እንዲስመዝን የሰውን መንፈስ እንዲያይ ለካ ህዝቡ ለሚጠፋው ለከንቱ ነገር ይለፋል አየና እኔን ፈልጉ አለ እኔን ፈልጉ አለ እግዚአብሔር አናን በርባዳ አጀል ሰብቸቱ ጆራጅራ ሰብቸቱ ዋንደርቤ ዋንደርቡ በርባዳ ጅራ እስማከለ ሰበይኩ በርባዳ ጅራ ሰምኒ እዱ ሰገዳ በከምቱ ከንታ ጠፊትሊ እዱ ሰገዳ በከማዳ ጀሪ በለሳን ቀበኒ መቃከለሳን ኡልፊነከለ ሰበይከሙ መቃከለ ሰበይከሙ ሰዱራን በከሙ ራንዴ ማጅሩ ጀር ዋናረታ አጅሩን በከን ዋናም ቆደ ማጅሩን በከን ጀጆ እዱ ሰገዳ በከማ እዱ ሰገዳ በከማን ቤተሊን በርባዲና ገልገላ እነቂና በሻቤት ሲንጨይና ወሪ ገልገላ ወጂቲ እንገሉ ቤተል ገደብቴ ዋንተዋይ ኢምባምነ ሂንታቲ ይጀደን ገልገላ ጀቾኒ ታሪከኛ ስፍራ ነው ገልገላ ጀቾኒ ገልገላ የሚባል እሱ ታሪከኛ ስፍራ ነው የታወቀ ህዝቡ ሸለፈት የተወገደበት ማለት ነው የግብጽ ነውር የተንከባለለበት ህዝቡ በንጹህ በነጻነት ከዛ በኋላ የሄደበት ሳይፈራ እግዚአብሔር ፊት በድፍረት የሚሄድበት ከዛ በኋላ ማለት ነው በኢያሱ ኢያሱን እግዚአብሔር ኢያሱን ተናግሮ ይሄ ህዝብ አለ እግዚአብሔር በቃ እነዚህ ህዝብ ምን መሆን አለበት አለ እግዚአብሔር ነውር የግብጽ ነውር እነሱ ላይ እንዳለ ያየና እነዚህ በቃ ከዚህ በኋላ በነውር አይቀጥሉም ብሎ እግዚአብሔር ገልገላ የሚባልበት ቦታ ሰው ሁሉ ማለት ነው እዛ የተገረሰበት ትልቅ ትንሽ ሳይባል ሁሉም ተገረሱ ወንዶች ማለት ነው እና ይሄ በጣም የሚፈልግ ነው ግን እግዚአብሔር ምን ይያለ ነው መሰላችሁ ይማረካል አለ ገልገላ ማልጣት ጀረ ኢምቦጂ አምጥየት ቦጁ ጥንከንም ጥየት ገልገላን ነው መቃ ጉዳ ቀባ ሰምኒ እስራኤል በግብጽ ከሳ የሮበይ ለፈኢንቲ ዋቀዩ እጅ ዋዳ ወሊ ገለ ጤናቲ አንገሰ ጉዳቲ ወሪ ዲራዳ ጀቹዳ እዶሳን ተነቀበተኒ ደጁ አጋ ቀረ ኢያሱን ግጣይ ዋቀዩ ራደገ ኢትያዴ ሰበከነ ረቲ ከኩኒ ዶት ጎደሜፊ ሰበከነ ዶት መለተን ጎደሜፊ ዳይቹ ሰምኒ ኩኒ ቃኒን ቢያ ግብጽዳ ለፈትራ ኩፈና ከናፎ ገልገላ ይራንፈተሙ ከባረጀር በርባደቹ ቆምወለ ዋቀዩን በርባድና አይጫራ ማሊፍ ጀናን ኢምቦጂም ጥየደም እና ዋቀዩ ሰበሳቲ ዋምቦጂም ቱ ዱካ እንደምና ዋምፍነተሙ ዱካ ኢኒላሊና ቸደጀቹ ማሊ ላሉ ነ የሮሳንጀር ማአናኒ ላላ አናን በርባዳ ቸደጀቹ የሚማረክ የሚወሰድ ገልገላ ወደዛም አትዱ ወደ በርሳቤም አትዱ አለ እግዚአብሔር አትዱ ገረብር ሳቤት ሲንጨይና ትሬዋቅሽ እዶበ በከሞቀን ገልገላ ጀቹም በከማ በርሳቤ ጀቹም በከማ ቤተል ጀቹም ቤተለም ጀቹም በከማ እዶቲ እዶት ሰገረኒ
መንሰ ገዳት የቾ ቤተል ካናፊ እድራን ፈተምት ዋንታ ዲዘን ዝምት ሩዋ ቀየ ማልጀለ ቤቱ ሲኒ ኢሳ ዲሳ ናምበር ባዳ አይደ ማልበር ባዳ ጅራላ ምን እየፈለግነ ነው? እግዚአብሔር እሱን ተው እያለ ነው። ምን ፈልገው ነገር ምንድን ነው? ከንቱ ይሆናል እያለ ነው እግዚአብሔር። እሱን አትፈልጉ እያለ ነው። ታዋቂ ነገር በእኛ ዘንድ ማለት ነው፣ በዓለም የታወቀ ነገር ምንድን ነው ያለ? ግን እግዚአብሔር ምን እያለ ነው? ይማረካል እያለ ነው። ገልገላ ትማረካለች አለ። ገልገላንም ቦጀም ተጀረዋቅሽ ቦጁ ትንከንም ተጀረኝ ቤተል ከወይም ባብነት አትጀረኝ ከወይም ባ አሳዝንም እንዲህ የሚሆነው ነገር ሰው ግን ሰዎቹ ግን ምን እያደረጉ መሰላቸው? እንደዚህ እያቀፉ በቃ ይሄ አስፈላጊ ነው፣ ይሄ የከበረ ነገር ነው፣ ይሄ እኮ በጣም ታሪክ ያለ ነው፣ የማይረሳ ነው ብሎ እያቀፉ የሚሄዱን እግዚአብሔር ጣሉት አለ። ቤተል ከልባቸው እንዲወጣ ፈለቀ። ገልገላ ከልባቸው እንዲወጣ ፈለቀ። ቤርሳቤ ከልባቸው እንዲወጣ ፈለቀ። ያኔ በዛን ዘመን በልቡ ውስጥ በሰው ልቡ ውስጥ የገረጠ የገዘበ ነበረ እግዚአብሔር ሳይሆን ቤርሳቤ ነበረ። እግዚአብሔር ሳይሆን ቤተል ነበረ። ታሪከኛ ስፍራ ያለ ታሪክ ያላቸው ስፍራ ነው። እነዚህ እንዴት ይረሳሉ ብሎ እኮ ነው። ከእግዚአብሔር ይልቅ ምን እያመለኩ ነው? ቤተልን እያመለኩ ነው። ከእግዚአብሔር ይልቅ እነሱ ገልገላን እያመለኩ ነው። ቤርሳቤን ነው የሚፈልጉት እነሱ። አትፈልጉ አለ እግዚአብሔር፣ እኔም ፈልጉ አለ። ቤርሳቤ ዝም በርባዲና ገለ ቤርሳቤ ተስንጨይና እንጨይና ጨተኒ ነቅና ገለ ቤርሳቤ አናን በርባዳ ጀደዋቀሽ አናም በርባዳ ጀደዋቀሽ እኔም ፈልጉ አለ እግዚአብሔር። ደስ አይልም? ምንም ነገር አትፈልጉ አላለም። እነዚህ ሁሉ ትታችሁ እኔን ፈልጉ አለ እግዚአብሔር። እኔ ከነዚህ ሁሉ ይበልጣለሁ ማለት ነው። በሌላ መንገድ ወገኖቼ ሆይ የሆነ ነገር እኛ በትናንትና ታሪክና በሚናቀው ሰው በነገረን ዝና የሆነ ዝናውን ሰምቴ ምናምን ከሰውም ሊሆን ይችላል ራሳችንም አውቄ ልንሆን ይችላለን። ግን ያ ነገር ሲቀየር ግን አናውቀውም። እኛ ትናንትና ነው እንጂ ዛሬ አናውቀውም። ለዚህ ነው እግዚአብሔር ቃል ሲናገር ነገ ስለ ነገ አታስብ የሚለው ማለት ነው። እግዚአብሔር ነው የሚያውቀው። የትናንትና ዝና ያለ ነገር ጥሩ ጥሩ ነገር ተብሎ የተቀመጠ ዛሬ ምን እንደሆነ ያናቀው። የትናንትና መልካምነቱ ነው የምንናገረው። እንደዛው ቦታው ላይ አለ ብለን እናስባለን። ሁሉ ለካ ፈር ለቆ ቦታ ለቀዋል፣ ለካ ተቀይረዋል። ከተፈለገ ደግሞ ጣዖት ቤት ሆነዋል። አይገርማችሁም? ጣዖት ቤት ታዋቂ ምክንያቱም ሰይጣን ብዙ ጊዜ ማለት ነው እግዚአብሔር አንድ ጊዜ ታምር የሰራበት ቦታ ሄዶ ምን ያደርጋ መሰ የራሱን አሻራ ያኖራል። ሰው እንደ ትናንትና እግዚአብሔር ይዛለ ብሎ ይሄዳል። ሳቂ ሄዶ ማለት ነው የሰይጣንን ሐሳብ ያመልካል ማለት ነው። ምክንያቱም የራሱ የሆነውን ፈጥሮ ሊያደርግ የሚፈጥረው ነገር አይኖርም። ሰይጣን እግዚአብሔር የፈጠረው ላይ ጎብ ማለት ይፈልጋል። አይታችኋል? የሆነ ነገር ፈጥሮ እኮ ሰርቶ ሳይሆን እሱ እኮ ከእግዚአብሔር ነገር መኮረጅና እንደገና መስረቅ ነው፣ ሌባ ነውና እግዚአብሔር የፈጠረውን መልካም ነገር ማበላሸት ነው። እሱ እግዚአብሔር ጥሩ አድርጎ ቅርጽን አወጥቶ ሰርቶ ያስቀመጠውን እሱ ምንድን ነው ቅርጹን ማበላሸት ነው። እሱ ወንተዋ ቀየ ኡሜ ካይ ሰይጣን ማልጎረ ቤቱ ስንከ ነው ቢሳቲ ከንጤ ከን ኡንፋሳቲ ንቀም ለፈራስ ካሴቶሽ እንደንደው ወንቱመ ዋቀየ ኡሜ ትዩ ጄሜትዩ ኦሎላን በለስ ወንቱመ ዋቀየ ኡሜትዩ ሀሉብራ ሀሉም በርባችም ነይ ትድቤትዩ በለስ ወጂን ሰይጣና ሰከናራቹ መሌከኖ ፊሳቲ ኡሜ ቦጨው እንደንደው ኢሰቸ ዋቀየ ቦጨ ለፈካይ በሬቸ ለፈካይ ሰነትዩ ሀሉ መታሳት ትድቤ ከንገሳ ጎረት ቢጃለት ማልቱ ቤካ ቤቴል ከምብራታቲ ማልቱ ቤካ በርሻቤን ከምብራታቲ ማልቱ ቤካ ገልገላን እኖ ኢን ፍረተማ ኢኖ ቦጄ ማጀዴ ከረፉል ድራት ፍረተማ ጅርት ጀኒ አንቺ ነክና አንገዘምቲ አምብራት ፍረታ እቱማ ነገር ተቁ ያሳፋ ኢን ቦጄ አምቲ ፍረታምቲ ነክናች ማኒ እዶን ሰገዳ ኒ በከማን ቤተሊን እዶ ሰገዳ ሰበከማ ኢሰሳነ ቺከ ሰጥራቀኒ ሰገደን
የሚሰግዱበት ቦታ ቤተል እግዚአብሔር ቤት የተባለ ሌላ ቤት ሆኖ ተገኝቶ አለቃ። ዋው ደስ ይላል። ራሱ እግዚአብሔር አውቆ ሲናገር ሰው የትናንትናው እግዚአብሔር ቤት ብሎ ሲሄድ እሱ ለካ የሌላ ቤት ሆኖ ተገኝተዋል። ሰዎቹ እንዲህ ይላሉ፣ አሁን ድሮ የሚያውቁ ሰፈር ሲሄዱ ከብዙ ዘመንና ዓመት በኋላ ሲሄዱ ሌላ ሰው ሄዶ እዛ ያሉ እከሌ ቤት አይደለም ይላሉ፣ እከሌ የሚባል አናውቀውም ይላሉ። ምናልባት እንደው ሶስት አራት ሰው እዛ ቤት ውስጥ ተለውጦ ተቀይሮ ሊሆን ይችላል። ያ ቤት ማለት ነው የሚከራይ ቤት ከሆነ ሁሌ ይቀይራል፣ ሁሌ ሌላ ሰው አንዱ ሲለቅ አንዱ ይገባል። ምናልባት ደግሞ ባለቤቱ ራሱ ሽጦ ሄዶ ሰፈሩን ቀይሮ ሊሆን ይችላል። ስለዚህ ድሮ የሚያውቁ ሄዶ እከሌ ቤት ነው ይላሉ። ሄዶ እከሌ ቤት አይደለም እከሌ የሚባለውን አላቅም ይላሉ ሰዎቹ። አንዳንዴ ደግሞ እንደው ያ የሚያውቅ ሰው ካለ አሁን እከሌ እዚህ የለም ይላሉ። ለቀዋል፣ ሌላ ሰፈር ገብተዋል። ለካ እግዚአብሔር የሚመለክበት ቦታ ከንቱ ሆነዋል። ቤተል ከንቱ ትሆናለች አለ። እግዚአብሔር ከሌለበት ከንቱ ነው የሚሆነው። ዋቀዮ ዶንጅር ዋንተዋ ይንባብነ ጀሪ ከናፊቲ ዋን ከሌሳቲ ዶ ከሌሳ ጅርቲ ጀተኒ በርባቸ ይነቅናሽን ከዋይን ባብነ ታቴቲ ጀደቱ ሰበከነት ዋቀዮ ራጅዳ ትንባታ ጅረ ጀቹታ አሞጺኒ ኢተርጌቲዩ ሰበከነት ትንባታ ነቢዩ አሞጽን ሊኮ እግዚአብሔር ለዚህ ህዝብ ማለት ነው እንዳይሳሳት ቤተል እንደ ትናንትና መስሎ እንዳይሳሳት የእግዚአብሔር ቤት ብሎ ሄዶ ሌላ ቤት እንዳይገቡ። ከንቱ ትሆናለች፣ ከንቱ እግዚአብሔር የሌለበት ሁሉ ከንቱ ነው ወገኔ። ስለዚህ እግዚአብሔር እኔ አሁን እዛ የለኝ እዛ አትፈልጉኝ፣ ብቻ አንማን እኔን ብቻ ፈልጉ አንማን በርባዳ ጅሬ ዋቀይ አንማን በርባዳ ማለት ጀና ጅረኛ ትጅራት ወይ እኔን ፈልጉ ከህይወት ትኖራላችሁ አለ እግዚአብሔር። ትውልዱ በህይወት መኖር ለምን ተወ ስንል እግዚአብሔርን መፈለግ ባቋረጠ ጊዜ እግዚአብሔርን መፈለግ በተወ ጊዜ ሰው በህይወት መኖር ትተዋል ማለት ነው። ቅድም መግቢያ ላይ እንደተናገር ነፍሳችን፣ ስጋችን፣ መንፈሳችን አንድ ላይ ሲሆን እኛ ሰው ነን የምንባለው። በቃ ነፍስም አለ፣ ስጋ አለ፣ መንፈስ አለ። እነዚህ ሶስቱ ተደምሮ ሰው ይሆናሉ። ያ ነፍሳችን ምን ውስጥ ነው የምትኖረው? ስጋችን ውስጥ ነው። ጊዜያን እስከምትጨርስ ድረስ እንግዳ ሆና የት ነው የምትኖረው? ስጋችን ውስጥ ትኖራለች። የግድ ስጋችንም የእግዚአብሔርን ቃል ሰምቶ እንደ እግዚአብሔር ትእዛዝ መኖር ስላለበት የእግዚአብሔር ቃል መስማት አለበት እያልኩ ነበረ። ስለ ስጋችን ራሱ የእግዚአብሔር ቃል ያስፈልጋል። ለምን ሲባል ስጋችን እግዚአብሔር ቃል ካልገዛ የሚገዛ የለም። መንግስት አይገዛም ስጋችን፣ የእግዚአብሔር ቃል ብቻ ነው የሚገዛ። የሚገርማችሁ ማለት ነው አይ በህገ መንግስቱ ሰው ይገዛል፣ በህገ መንግስት ተገዝቶ ሰው መንግስት ማለት አይገባም። የሚገርማችሁ ለኑሮው ለጊዜው ሊኖሩ ለመኖር ብሎ ህገ መንግስቱን ሊጠብቅ ይችላል ሰው፣ በዚህ ምድራዊ መንግስት ማለት ነው። ሰማያዊ መንግስትም አለ። የሚገርማችሁ እግዚአብሔር ምን አወጥተዋል መሰላችሁ? ህግ አወጥተዋል፣ የተሻሻለ ህግ። እንዴት አድርጎ ነው የተሻሻለ ህጉ? በኢየሱስ ክርስቶስ በኩል ያ አከሮ የነበረ ሰው ሁሉ መጠበቅ አቅቶ በሞት ያለቀውን ኢየሱስ ክርስቶስ መጣና አሻሻለ። ስለዚህ የእኛን ድርሻ ሰርተዋል ማለት ነው። መሻሻሉ እሱ ጋር ማንችለው ችሎ ማለት ነው። ወንተኑ እንደንደኘ ሴረሳ ውምነቀው ሰነትዩ ወፍታንክ ኢየሱስ ክርስቶስ ማልጎዴ ቴፎየሴቹ አተንጎዴ ፎየስ ሰኑን እንደንደኘ ሰኑ ኤጉ እንደንደኘ ፌትዩ ሆጂ ኬኛ ወጀቴትዩ ኑ ፎየሴጀቹ ከናፊ እርጊ ብይ ለፋዳ ሴረ ቀባቴ ብይ ዋቃ ሴረ ቀባ ፎን ኬኛ ከና akka seera biyya lafaa kanaan bitamee waaqayyoon sodaata jennee wanta yaadnu qabna. Ofiif jiraachuuf jedhee bituu seera biyya lafaa bitamuu danda'a. Garuu seerri biyya lafaadhaa isa bitee mootummaa waaqaatti galchuu hin danda'u. Mootummaa waaqaatti kan nama galchuu danda'u dubbii waaqayyoo eeguudha. Akka dubbii waaqayyootti jiraachuudha. Namni tokko dukkana keessa yommuu deemu ibsaa qabatee adeema. Maaliif ibsaa isa barbaachisa? Dukkana sababa ta'eef jecha. Biyyi lafaa kunii
ክርስቶስ ይመለ ዱካን እንደምቱ ለሞኒ ባየነማ ወንበርባዳና ሰው ወንበርባዳን ወጀቱ ሰበበ ዱካን ከሰ ጅራኒ ኑፊ ሞ አንቶኒ ተቆጠቆ ቃኒ ኑ ተፈካታ ሰበበ ኢፈከ ሰ ጅሩፊ ምስኒ ገለራ ኢሳኒ ነርግነ ከነታኒ ነሚ ዱካን ከሰ ጅሩ ወንበርባዳ ራወታ ጀሳኒ ተርጋንጅ በጨለማ ውስጥ ያለ ትውልድ ምንድነው የሚያደርገው ይፍራተልም አፍርም የፈለገው ነገር ያደርጋል ለምን በጨለማ ስላለ ጌታችን ኢየሱስ ክርስቶስ ስለዚህ ምን አለ እኔ የዓለም ብርሃን ነኝ አለ በጌታ በኢየሱስ ያመኑ ሰው ሁሉ ብርሃን ውስጥ ነው ያለው ስለዚህ ማንንም ተረሶ ያደረገውን ማንንም ተረሶ የተናገረ መናገርና ማድረግ ይፈራል በጌታ የሆነ ሰው ማለት ነው ይፍራት ይስማል በእግዚአብሔር ቃል አንጻር ማለት ነው እግዚአብሔርን ፈርቶ ማለት ነው ሰውን ፈርቶ አይደለም እዚህ ጋር እግዚአብሔርን ፈርቶ የብርሃኑን ጌታ ፈርቶ የእግዚአብሔር ቃል ደግሞ ጨለማን ያበራል እግዚአብሔርን ቃል የሰማ ሰው የጨለማ ስራ አይስማማ አይተባበሪ ነምሪ ቢዋቀ ይወደገ ወጂ ዱከና ወጂ ወሊንገ እንደገሩስ ጀጆ ካናፊትዩ ፎንኬኝ ጀጆራ እንንት ንረጅሩ ጉጀጆራ ዱቢዋቀ ይወደገው ቀፋ ዱቢዋቀ ይወደገ በሶዳዋቀ ይዮ ኢሰከስታው ቀፋ ፎንኬኛ ማልባቴጅራ ልቡ ኬኛ ፈፉረ ኬኛ ባቴጅራ ይጆ ነማተኮ ጎቹ ከንደንደው ልቡ አፉር ፎን ወለደ ባላተኒ ትዩ ነማጀረማኒ ዋማው ይጆ ይደርጉ ገልገላይ ነክና በሻበት ጂ እንጨይና ወደ ገልገላ አትዱ ወደ በርሻቤም አትዱ ለምን ምን ስለሆነ ነው እግዚአብሔር ምን ይያለ ነው ካንቱ ነው የሚሆነው ገልገላ የሚባለው ይማረካል በምርኮ ይወሰዳል የሌላ ይሆናል እኔ እዛ የለውም ማለት ነው በሌላ መንገድ በሌላ ቋንቋ እግዚአብሔር እኔ እዛ የለውም እንደ ትናንትና እንዳይመስላችሁ እዛ የለውም እኔ እዛ በቃ ለሌላ ሆኗል ሌላ ወስዶታል እያለ ነው ወገኖቼ ዛሬ እግዚአብሔር አለበት ብለን የምናደርገው ነገሮች ዛሬ እኮ እግዚአብሔር ላይ ኖር ይችላል ያ ነገር ውስጥ እግዚአብሔር የሆነ ቦታ ይለቃል እኮ አይገርማችሁም እግዚአብሔር የማይፈልገው ነገር እዛ ቦታ ከተደረደረ እግዚአብሔር ይለቃል ሰው እኮ አየሩ ካልተስማማ ሰው እኮ ነገሩ ካልተመቸ አንድ አካባቢ ይለቅ አይደለም እግዚአብሔር ለሱ የማይመች ካለ ለክብሩ የማይመች ለስሙ የማይመች ካለ ይለቀዋል እዛን ቦታ እዶት እኮ ኡልፍኒ ዋቀዮ መቃሳቲ ዋንቲ ኡልፍነ ሳፍንታኔ እና ጅራቴ ዋቀዮ ማልጎ ደቤቱ አኳ ነምኒ ቅሌን ሲሃል ሊተው ሚጀቹ ቪዲኔናን ነሚናንዶ ተኮ ገዲሱ ዋቀዮ ዶሰነ ገዲሰቾ እዶንሱን ዶ ቤከማዳ ዶቲ ሮካናታኒ ዋቀዮ ተርገሙዳ ይበር ባጫ ዘይ ባይ ነሞ ዋቀዮቲ አረገሩ ነሚሱን ነሞ ዋቀዮ ተውዲሱን ደንዳ አከከለ ሰበን ዱትቢቲ ተጃጅላ ተኮ ተከሰና እንጀሪ ነው ተኮ ወጋ ባይ ቦደን አርገተንዩ አፉራሳ ሰድሪሰን አንበከ ስሪት ነሞ ዋቀዮቲ ኡ አበሉነ ነርገጀን ፊጌ ገመቹራ ነገን ድብሰ ኤበሉነሚቲ አትንጀደን ኤናንጀ ነጋራ አጥም ነጋራ ገሩሞ ነሙ ዋቀዮ ተየሞ ጅራገለኒ ዋቀዮ ፈተው ገሩ ከስና እንጀኒ ነሚ አት ካሌ ሰበቱ ስን አከሰን አከንታ አከንንታኔ አከንተ ዋንን በነፊ ወጋባ የቦዶ ወለገረ ሰወቴ ፈማ ነሚ ዋን ብራታ ያርገሙ ደንዳ ሰወቴ ፈከሰን አትነ ማኔ ግና እንጀኒ ነት ልበታቶ አየና ዲበጀ ቺቺቹ ና አንድ ሰው ማለት ነው የእግዚአብሔር ሰው ነበር አገልጋይ ነው ና ከብዙ አመት በፊት ነው የሚያቀውና ሌላ ቀን ማለት ነው በድንገት ነው አየውና በጣም ደስ ብሎኝ ሰላም አልኩ እክለ አይደለም አንተ አዎ ነኛለ ከዛ ስንት አመት ተብሮ አመቱ ስንት ቆጥ ቆይቷልና እንደዚህ አለኝ ሰው እኮ እንደ ትናንትና እንደምታቀ አይደለምና አትሳሳቺ ሰው እኮ ሊቀየር ይችላል የእግዚአብሔር ነገር ሊተው ይችላል በጠበቅሽ ሰው ላይ ሆን ይችላል የእግዚአብሔር ሰው ላይ ሆን ይችላል አለኝ
በጣም ይገርመኛል እንደዚህ ያ ሱግን እግዚአብሔር ሰው ሆኖ ነው ያገኘው እንደነበረ ነው ማለት ነው። የጌታ ስም እየተባረከ ይሁን እና ነገሮቹ እንደነበሩ አይሆንም አንዳንዴ ማለት ነው። መጠንቀቅ በጣም አስፈላጊ ነው። እና ሰዎች ምንድነው በትናንትና መንፈስ ነው አንዳንድ ጊዜ ቅርታ እንጂ የሆነ ምስክርነት እና አንድ ጊዜ ለካ ከወንድሙ ጋር ጓደኛ ነበርና በጣም የሚተዋወቁ ሰው ነበርና የሆነ ሰው ነው የመሰከረልን። ከዛ በቃ አግኝቶ ጋበሴ ተነጋገሩ ተጫወቱ የወንድሙ ጓደኛ ስለሆነ ማለት ነው። ለካ ሰውየው ሌባ ሆኗል አቅም። ከዛ በኋላ የጋበሰበት ቦታ ማቀው ሰፈር አዲስ አበባ ውስጥ ማለት ነው ይዞ በቃ ከሰፈር ሰፈር እንደዚህ አቋርጦ ውስጥ በውስጥ ውስጥ በውስጥ ነው ወሰደኝ አለ። ከዛ ሄደን ቁጭ አልን አለ። የሚያውቀው አንደኛ ክርስቲያን መሆኑን ነው፣ ሌላው የወንድሙ ጓደኛ ነው። እና በዛ ምንድነው የምጠጣ ሲባል እሱ ሌላ ነገር ነው ያዘዘኝ። ከዛ በኋላ እኔም አለ ነገሩ ደስ አላለኝም አለ። ስለዚህ እሱ የሚያዘውን አዝዬ ቁጭ አልኩ አለ። የማይጠጣው ማለት ነው ያ እግዚአብሔር ሰው ነው። እና ቁጭ ብለን እያለን አለ እሱ ለካ የወሰደበት ሌቦች የሚሰበሰቡበት ቦታ ነው፣ ዋና መናገሻ ነው የወሰደ ማለት ነው። የሌቦች የሚሰበሰቡበት ዋና ዋና ሌቦች ያሉበት ቦታ ነው የወሰደ። ከዛ ተሰበሰቡ አለ። ዝም ብሎ የተቀመጡ መሰለ ሁሉም ይተዋወቃሉ አለ። ከዛ ይነጋገራሉ በኮዳ ላይ። ከዛ በኋላ ብቻ እንዳበላ አሉኝ አለ ተብሎ ይነጋገራሉ አለ። ብቻ እንዳበላ ከዛ በኋላ ቆባ ከኛ ቲን ጀሩ ነመድር በኩራ ነምቺ ኢሪያ ቦሌ ኢሪያ ቦሌ ሰሳቲ ፍሪያ ድርቤ ከስረተቾ በረባ የድረቹ ለካን ወጋባ የዱ ከናፊዩ አርገ ገመደትዩ ነምቻ አፈሩ ዳፍ ጀናኒ ነምቺ ቡደቱ ገንደከሳ ሰፈረከሳ ፍንፍኔከሳ ጎለጎለከሳ ኦፌ ኦፌትዩ ፈጎትከስ እደወለ ተቃውማይ ሳትከሰ በተዚ ለፋቱ እንጅራን ትከስ ወራ ህርዮታ ሳትተቾ አጭዳቀትዩ ዋንታ ዱጋንጋፋ ጀጁ ጀልቀቡ ዋንታኒ አጀጀቱ ነትቶሎ ድናን ዋን መነጀጀቱ ነጀጀደ አደተው መርባኔ እናናችቲ ወሪ ፈኔች ታኑንዱ ማጅኖል በከረ እሳምቦደ ቆባገኛ ትንጀረት ሜት እነ ወረቺ ኬሳን ወረት ባየ ኬሳቲ ቆባከኛ ቲኒ ጀረኒ ታሳኒ ነነገ መታገሪ ቀበደ ከነማ ነገኛት ነገ ታይታ አይተን ይወደ ነምች ታይታ አይተን ወከስንጀረ አምቦደን ዴምሳፍ ከኤራ አከስለና ፍዲያስ ይነገሰቲ ነፉዲ ዴምጀረነ አለት ግድበይ ነማዴ መንፈቃነ ገሩ ገዱ መበየሰ ቆባሳቲኒ አከነ ፍደት ከራነ ፍደረነ ባሲ ነገስን ጀረነ አኩማ ስላ ጎሌ ጎሌ ከሰ ጎሌ ጎሌ ከሰ ባሴትዩ ለፋ ገሱ ይረጅላቱን ጋፈን ገውት ከስን ጀረ አትባዬ ነመሰልፋና ይትንጀረኒ ይነተምነጭ አከድርቤን ንቲ ኤጎን ቀምኑ አንተ ተተቆ ተቆ ይገጭረጭራ እና ሰውየው ማለት ነው ሌባው ማለት ነው። ከዛ በኋላ ምን አደረገ ቁጭ ብሎ በቃ ከዚህ በኋላ እና እስኪኑጣ ውጭ ብሎ ከዛ በኋላ እንደመጣ እንጂ በመንገዱ ነው መንገዱ ስለማላቀው ቀጥታ መልሰኛ አርቋለ። እነዛ ሰዎች እነሱ ጓደኛዎቹ እንዳይሰሙ ሳይሰሙ ማለት ነው ውጭ ነው ከቤቱ ውስጥ ውጭ ወጥቶ ማለት ነው። ከዛ ሰውየው በድንገት ማለት ነው ሰውየውን ይዞ ሄደ ወደ ሰፈሩ ማለት ነው። ወደ አመጣው ቀጥታ ወሰደ። እዛ ቦታ ሲያደርሱ አንተ እጅ ቀላል ሰው ነው ብዬ ነገርኩ አለ። በጣም ቀላል ሰው ነው አንተ ሰው መስሎኝ ነበር ብዬ ነገርኩ አለ። እና ያ እግዚአብሔር ሰው መሆን እንደዚህ ነፃ ያወጣል። እሱ ግን በርግጥ እግዚአብሔር ሰው ስለሆነ እግዚአብሔር ጠበቀኝ ማለት ነው። እና አንዳንድ ጊዜ በፊት የምናውቀውን ሰው እንደዛ ብለን እንዳጠብቅ ማለት ነው። ሰው ሊለወጥ ይችላል። እግዚአብሔር ልቦና የነበረ ሰው ሌላው የሰይጣን ልቦና ወደ ሰይጣን ልቦና ሊለወጥ ይችላል። ሰው አይታወቅም። በትናንትና ታሪክ መሄድ የለብን ይመኛል። ስለዚህ እግዚአብሔር ምን አለ? እኔም ፈልጉ አለ። እናንተ አሁን የምታውቁ ነቤትን ድሮ የምታውቁ ከዚህ በፊት የምታውቁ ከንቱ ነው የሚሆኑ፣ አትፈልጉት። ገልገላ ትማረካለች፣ ለሌላ ትሆናለች፣ አትፈልጓት። ወደ በርሻቤም አትዷት። እኔም ፈልጉ በሕይወት ትኖራላችሁ አለ እግዚአብሔር። አጭርና ግልጽ፣ እግዚአብሔር መፈለግ በሕይወት ያኖራል።
نزي ألافيوتشي ميمارا كونا غروتش دو بزي بدر لاي مالتنا بسونا غروتش ميمارا كونا تشو أين أتشو بك أمي مارا كيبات مستا يبات أمدا سميلا تشو نعكر ولو ميمارا كونا تشو ماي مارا كيس غير بيتشا وانت سيمبيا لفا كان رتلا تبغى يوان باين واتطلع كم فكاه تام هي وانت ببريدان هندية تشو كم بوجي مانيت يوكيني مو كم بدنيت سولومون كسيدة وانت سامي جلطة ترجع مجدة واقع غدي ترجع مونديو كنيدة وان وين بام نيراي أرجعوا بتي نمكون أوجيسا أرجعوا بتي وان ده سايو أرجعوا بتي تشو أكابته إلى عليه تيو خاني نوا وين بام نه ثاوزا نجوب بتي كسماي بتاتي على لوكان تونا وادي وبنيا سولومون مالتنا أي تونا يتنا كره نادا ديكسي مالتنا يكبر ينو إيه ماما نيم يمي مسئلة لهم من لهم نعروش بملو يتفعلوا إمار ركالو إخبار بتشانو أستمع ماي بسوسا وش يكسر وبقو دايمن دناو أفي على أفي نعكر فلقونو يكسر وش بيتل أون كنتو تيوانا لش سببال ما نيامينا زار بيتكونو بيتل وان توا يم باوني تاتي يموجرا مال تمنو دندا Mana wa kayo dim? Dosa grave kamara. Israel kanjara macot dia kaya kartam. Ruwa kayo mal jade? Dor. Wan tawa imbam ne tati. Dut kali suwa kayo tibe kami sana titu wan tibram be kamaj rechu. Sakan argeti yu akka sabing gom pamne wa kayo raja cha kase diyu anam barbada o mato koyum barbadi beteli ni sin nakina Sheng wan tawa yang bawa nira, nak nanti. Bersabet sih China, China ni aku macam mo, pen China, mila kesan itu puri na, anu am berbara, jerenya tu jeratu. Egra tu nat tansu, wade bersabet ati du, ane faligu ala ekzabe. Wandi me, mana nama faligu tari? Yante betal mana nama? Yante bersabet mana nama? Wadet liti syagar faligiar. Wadet liti adno. Zabirin faligi. Eite, zabirin faligi. Ekzabir ma faligi awat talo wagan uce. Wakayom barbadu, eh sadeh majir talat. Betel arrakan ke momali dalat. Kan betel liti bakke pamtu. Bersyabe mali dalat. Eh sadeh che utir talat. Gel gela, iddobe kama. Yang kelak itu wanita pas ni tu fakar di sini, lepas tu sah sambil wada awak ayuh jinggal leda. Dua ram kata mumiti, garum boji amade awak ayuh. Boji ame frata mak kamperah tu frata ay. Kamperah frata. Ina kereta nak kaniye awak ayuh. Kamperah frata ay di argitu. Wenti sing kelak sah jadi betul arranger. Negar ke, gel gela, fatsimo, timmarra kalla. Fats, baka. Enen faligu, bayotin waralla. Fatsimo, mimmarra kau negar titen, zaberin ni faligi. Batalai bazi zaman malata. Ndau, sawachu, mikadar dalubat, abizanya ulu mimmarra kena. Murko, nagem memarak, murkonya mion nagem mai ganjil agal lain, saya umi gadar dulu. Zabir cerkai ma falak lain, saya kuai gadar dulu. Alafi agal lain, saya umi gadar dulu. Nagem mikarau agal malat. Kau lalu ilik zabir ma falak gin ya wat. Orang bersabar pun at tilaf. Eko, ekzabir no minna karo. Metfali kau nak min dina, metikat talau min dina. Tanam tinna bal le mar rajam alatna, kazi bafit bal le mar rajam alatna. Gengzabir min iya leno, immar rakal, iwas sadar. Kantu yona iyalin. Selasi wakar noche, kantu miona kama falak zaberi tapikan. Kantu nagara tifalikuti.
እግዚአብሔርን አንፈልግ በህይወት ያኔ እንኖራለን። እግዚአብሔር ፈልጉት ያኔ በህይወት ትኖራላችሁ። ኢየሱስ ክርስቶስ ጌታ ነው። የታወቀ አገልጋይ ልትፈልጉት ሊሆን ይችላል። ተጃጅላ በየከማ ተቆበር ባሩ ደንደስ ከለሰ ከቤተን እንግደ ከቤተን ዱጋዋ ቀዮ ዋቀጅራታት ዋቀዮን በርባዱን ድረኛን ሲንጋ ዋንተ በየከማ ተቆ ቤተን ይጅተታ ጆኪኒ ዋንተ በየከማ ተቆ ጅራሚቲ ዋንፒ ከማ ኩነን ባይ ዋንጀተን ተጅራላ ሰሪ ካንቱራ አይቻራ ዋቀሽ ከወይን ባምኔ ዳጅቻ ጅራ ዋቀሽ ነጥል ፋታ ይሮ ተቆ ተቆ ዋን ተቆ ተቆ ዲቴል ይሮ ድበተኒ ድበቹ ስዋን ቀባኒ ድበቹ ትረጅራ ማለ ይሮ ተቆ ተቆ በረከነ ከሰ ይሮ ነሚ ዲቴሊ ወይ ዋቀዮ ከሰ ገለ ድበት ነሚ በዳ ጃለት እንጂ ማሊፊ ሰምኒ ነምኒ ፈዲ መታሳቲ ፊ ሀዊ መታሳቲ ቲኒ መረሜ ጅራ ሰቦ በታ ይጨጫ አካ ዋቀዮ ጀረቲ ነሚ ዋቀዮ ገሩ በየ ገሉ ቀባይቾ ካለሰ ዋን በከመብ እንገደ ዋን በከመብ ነምኒ ዋን ንትሜፍ ዋታ ኮኮቹን ስሪ ቢዴቾ ዋቃዩ ንትሙ ካባይቾ አከሰቲን ቢየሽ ገጥፍቴ ናንኖሽ ገጥፍቴ ባማናሽ ጆለሽ ቀበቴ ቢየ ብራ ከንደምቴ አማቲ ኒሩት ዋውን ድማ ታደዴ ቢተገልቴ አከሸርዋ መቃቆ ዩወቴ መቃቆ ዘከና ነዋሚና አይቴ መቃሸዩ እንጅጅር ነሚ ሞጋ በሸርጉ መቃሸ ዋማ ሰቀለ ሳቤ ከምቲለ መቃሸ ዘ መቃለ ቤ ከምኒ ዋሙ ሸኖ ነዋሚና ሳንጀቴ ነዋሚና አይቴ ዱግማ ዩ መቃሸ ማለ ዋንት ፈል እንሸ ዶንጅሩ በዴራቃ አባ መናሸ ጆልለሸ ሁንደች ትዲፍ ተርፍቴ አርካ ባደን አርካዱ ማኒ እና አንድ ጊዜ ማለት ነው ስም በላይ ያለ እግዚአብሔር ምሪት የምንንቀሳቀሰው ነገሮች ክርስቲያን በተለይ ማለት ነው በጣም ክሳራ እኮ ነው። እናንተ ሰዎች በጣም ክሳራ እኮ ነው። ያለ እግዚአብሔር ፈቃድ ያለ እግዚአብሔር ሐሳብ ዝም ብለን በቃ የሆነ ነገር ፈጥረን የሆነ ነገር ልናደርግ እንነሳለን። እግዚአብሔር የሌለበት ማለት ነው ባዶ የሆነ ነገር ማለት ነው። እና እንቅስቃሴ ሁሉ እግዚአብሔር መጠየቅ አለብን። አንተ ይሄ ነገር እንዴት ነው ብለን እግዚአብሔር መጠየቅ አለብን። ከናተም ማልናን ጀት ጀኔዋ ቀዩን ጋሆቹ ካብ ነበር ወጥቆ ተቆ ነሞትን ወጥቆልፉ የሮሲኒ ያደዋ ቀዩ ጀተን ኩንፈዳዋ ቀዩ ዲላተተን የሮሲን ዱበተን ነመትቆልፉ ነሞን አን ሞባይዋን ዲበከሳ ክርስቶስን ኤርጋን በራ ዲ ክርስቶስ ጀደል በሬ ሞዋን ተኩምቤካ ያደዋ ቀዩ ማለዋን ተቆዩ ተው እንደንደው ኢዛ ማለየስ ዋ ተቆ ጎቹ እንደንደው ሀርከ ቀባጥዴ ጎቹ እንደንደው ሚል ቀባጥዴ ደሙ እንደንደው ያደሳ ማለይ ነሞን ንሞክስ ከነ ማልገሮ ከጎዋ ትላሎቾ ዋቀይ እርገ ተከሲ ኡሜ ጅራ አክበር ባደ ተርከከ ከነ አክበር ባደ ሚለከ ከነ አንጀ ቤተል ዶ መሰገዳ ቲክቶክ ኢቤ ከማ ሰና ማነ ሰገዳ ቤ ከማ ነ ሰምበር ባዲና ዋይ ዋይ ኢምባውነ ታቲ ጀደ ዋቀይ ያደ ዋቀዮ ማሌ ዋንት ጎኑ እንደ ሰገቲኑ ባስ ማሊፊ ሰምኒ እስራኤል ቢያላ ፋከነ ረቲ የሮ ቱረቲ ዱራቲ ቹራ ዋንተ አፉራኒ ተይን ዋንፎኒ ዳኒ ፈጫሴ አከን ረክና አመተ ድብዋ ቀዮን ድበት በስጋ የዘራውን መከራ እንዳጨረ ዝበስራይድ ማለት ነው። ስለዚህ አንዳንድ ጊዜ በስጋችን የምናደርገው ነገር በጠቀቃለብኝ። እግዚአብሔር ምን አለ? የኔ ህዝብ ስለሚወደው ነብዩን አስነስቶ እኔን ፈልጓለ። በቃ በነገራችን በሙሉ ወገኖቼ ወይ ሁሉ ነገራችን እግዚአብሔርን መፈለግ አለብኝ። ጌታው አንተ ያለ እዚህ ውስጥ ጌታው አለ እዚህ ውስጥ። በቃ እንደዚህ ያለ አይደለም ይሄ ነገር ውስጥ አለ። እጃችን ጭነን መጠየቅ አለብን። እንዴ እዚህ ውስጥ አንተ ያለ ከሌለበት ንገረኝ እጄን አነሳዋለሁ ማለት አለብን። ዝም ብለህ እግዚአብሔር የሌለበትን ተሳፍረን መሄድ የለብንም። ዝም ብለህ እግዚአብሔር የሌለበትን ቤት ከፍቴ መግባት የለብንም። ያለ እግዚአብሔር በቃ አንዳንድ ሰዎች ድፍረት አላቸው፣ ዝም ብሎ የሆነ ነገር ይጀምራሉ። እኔ በጣም ነው የሚገርመኝ። እና ትልቅ ክሳራ ደግሞ ሲደርስባቸው በኋላ ላይ ምርር ይላሉ። ሲጀመር አንድ የእግዚአብሔር ሰው እግዚአብሔርን ይጠይቃል። ለምን ሲባል ጌታ ኢየሱስ ክርስቶስ ምን አለ መሰላችሁ? ያለ እኔ አለ ምንም ማድረግ አትችሉም አለ። ያለ እግዚአብሔር
አንድ ነገር ሊናደርገን እንችልም። እግራችን ማንሳት አትችልም። አይገርማችሁ? በእርግጥ እግዚአብሔር ዘንድ የምንንቀሳቀስ ሰዎች እግራችን ልናነሳ እንችልም። ያለ እግዚአብሔር ፈቃድ፣ ያለ እግዚአብሔር ሳባ እንችልም። በቃ ይሄማ ሞኝ ነው ይላሉ ሰዎች ሲሰሙ። ነሞን ተቆጥቆማኒ ያለ ዋቀዩ ከሰ ጅራኔ እና ዋቀዩን ወረ ዋቀ ፈንታ አነ ጀናኒ ያለ ሰማ ለደ እንደኛ ሚለከኝ ካሱ እንደንዴ ሚለከኝ ድ በጣም ነራ ብቅፍኔ ድ ተቆረጠር ካንፈኔ ጀቹ እንደንዴ ዮ ዋቀዩ ጀለ ማለት ይችሁ ከዋቀዩ ነገ ፈንንታ እናታኔ ከዋቀዩ ገገ ፈምኑ እናታኔ ደጋፉ ከናች ገቲ ባሳ ጅራነች ዋንማ ፎኒ ከኛ ፈጫሴትዩ ረክናና ማቻ ጅራና ይችሁ ዶከና ተውዳባት ዋቀዩ ነገኝ እንደዴ ምኑታናን ከናፉ ዋቀዩ ሰበከና ማልጀለ አናምበር ባደረ አጀለቹ እሄ ነኒስ በእግዚአብሔር ምን አለ እኔን ፈልጉ በህይወት ይኖራላችሁ አለ አናምበር ባደረ አጀለኛት ጅራቱ ሳጀዱ ከና ማተሩሊንኮ ዋቀዩ አናምበር ባደረ ጅረኛት ጅራቱ ጀሌራ እኔን ፈልጉ በህይወት ይኖራላችሁ አርስት ነው ዛሬ በዚህ ላይ ነው የተናገርኩ እግዚአብሔርን መፈለግ በህይወት ያኖራል ዋቀዩን በርባደቹኒ ጅረኛትን ጅራችስ ከናፊ ዋቀዩን በርባደቹን ኑረ ጅራይቸው ዋና ደብራን በርባድና ሌላ ነገር ተፈልጉ እግዚአብሔርን ፈልጉ በጉልበታቸው እግዚአብሔርን ፈልጉ ሰው ተነስቶ ማለት ነው የሆነ ቦታ ለመፈለግ ይበራል ግን እግዚአብሔርን ይዞ የምንሄድበት ቦታ መሄድ አለብን። እግዚአብሔርን መፈለግ ማለት ሞኝነት አይደለም። እግዚአብሔርን መፈለግ ዋቀዩን በርባዳችሁ ጎውማምት ኦጉማረ ማለት ኤስቢ ብዙ መንገድ ሳይሄድ በፊት እግዚአብሔርን እንፈልጉ በህይወት ይኖራላችሁ። ወደ ቤተሰብ ወደ ቤት ለትዱ ከንቱት ይሆናለች። ገልገላም ይማረካል ለሌላ ይሆናል አሳልፎ ይሰጣል አትዱ ተስፋ አድርጋችሁ ስትዱ ይወሰዳል። አሁን እንደጠበቃችሁ አይሆንም እንዳሰባችሁ አይሆንም ተስፋ እንዳደረጋችሁ አይሆንም። ወገኖች እንጠንቀቅ። ምን ነገር ላይ ነው ያለን? እግዚአብሔር እነዚህ ሶስቱን ተላላቅ ነገር ጠቅሶ ነው የተናገረ። በቃ እነዚህ የቤርሳቤ ጉዳይ ችግር የለም አለ። ቤርሳቤም ገልገላም ቤተልሔም እነዚህን ተው አለ። እኔን ፈልጉ አለ። በቃ ገልገላ ሲን በርባድና ቤርሳቤ ትስን ጫይና ቤተልሔም ሲን በርባድና ደሰ ገዳቤ ከምቶ ሰን ይስራ ይሰብረን ነቀና አንማን በርባዳ ጀሬ ዋቀይ ማልጀና ጀረኛ ተጅራቱ ጀሬ ገለን ዋቀዩ ተፈተው ጎፍታ ንብይ ከናኑ ፋይብሱ ኤቢፋማ ዱቢንኩኒ ዱቢዋንታ በርባዳ ነደባሰኒ በርባደኒ ኑትሜ ዋቀዩን አንበርባዳ ጀዴ ዋቀዩን ከበርባን ዋቀዩን አገርጋሩ እግዚአብሔር እንድንፈልግ እግዚአብሔር ይርዳ። እግዚአብሔር ይንፈልጉ አትከስሩ። እግዚአብሔርን በሚንፈልግበት ጊዜ ክሳራ የለም። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ያለበት ቦታ እግዚአብሔርን በሚንፈልግበት ጊዜ አንደኛ እግዚአብሔር ይገኛል። እግዚአብሔር ከተገኘ ማለት ሁሉ ነገር ለኛ የሚያስፈልገው ነገር እዛ ይገኛል። ከእግዚአብሔር ጋር እናገኘዋለን ማለት ነው። ኢየሱስ ጌታ ነው። የሆነ ነገር ስትፈልጉ ማለት ነው ከአንድ ሱቅ ስትሄዱ ያ ሱቅ ውስጥ የምትፈልጉ አንድ ነገር ታገኛላችሁ። ሌላ ሱቅ አልፋችሁ ደግሞ የሆነ ነገር ሌላ ተጨማሪ የምትፈልጉ ነገር ታገኛላችሁ አይደል? እግዚአብሔርን ባገኛችሁ ጊዜ ግን የሚያስፈልጋችሁ ነገር በሙሉ በእግዚአብሔር ውስጥ ታገኛላችሁ። ሰው የሆነ ነገር ሲፈልግ የሚያስፈልገው ነገር ከሱቅ ወደ ሱቅ ይንከራተታል። ከዚህ ከዛ እግዚአብሔርን ግን በምንፈልግበት ጊዜ ሁሉ ነገር በእግዚአብሔር ውስጥ ይገኛል። ዋቀዮ የሮ በርባደኑ አመፈከኛ ሜሻ በርባደኑ ናቀባኔ ሱቂ ተኮ ከሳቲ ይወደምኔ ሱቂ ተኮ ቢረሰሞረን ሰተኮ ከተ ኮርገነትዩ ሰተኮ ምስደ ተኮረን ዋቀዮ ጅኒ ወለገሬ ዋቀዮ በርባደነ ዋቀዮ ጅ ወለገሬ ጀናኒ ዋንቲ ሁንድማ ዋቀዮ ጅነርገን ዋቀዮ መከሰ ጅራይችሩ ዋንቲ በ እሰዩ ምቲ ዋን ሁንድም ቱ ዋቀዮ በርባደቹ ከሰ ጅራ ኡጋን ዘነት ማጅራ ጎፍታኑ ደገኝ ያገርጋ ማሪፊ ፈዲነ ማዳ ባየ ለዋን ተጠይፊ የሰው ፍላጎት ብዙ ስለሆነ እግዚአብሔር ይርዳል። እና ከፍላጎታችን ከምኞታችን እግዚአብሔር አወጡ በምኞቱና በፍላጎቱ ውስጥ ይደብቃል። ከምኞታቸው ከፍላጎታቸው አውጥቶ እግዚአብሔር በራሱ ፈቃድና ሐሳብ ውስጥ ይደብቃቸው። ከክፉ እግዚአብሔር ይሰውራቸው። ከሚማረክ ከሚወሰድ ከንቱ ከሚሆን ነገር እግዚአብሔር ይጠብቃቸው ይጠብቃል።
Yesus geta. Matinantinna uqatanneti. Izabir min yalenaw, tinantinna minnaqaw neger zare inde zare adellem yalenaw. Attidu wodesa. Attilafu. Tada wodet no minnedaw. Skini garan qayisan enem fallegu. Hallelujah. ባለበን ቦታ ሆነን እግዚአብሔር ይመፈልክ ዋው ሃሌሉያ እረፍት ይገኛል ሰላም ይገኛል እግዚአብሔር ይመፈልክ ውስጥ ማለት ነው ዋቀየም በርባደቹ ከሰ በቆናቱ ጅራ ነጋቱ ጅራ ገለኒ ዋቀየት ይፈተው ዋቀየ ስናይብስ ዋናማ ዋን ቦጂም በርባደቹ ራዋቀየኑ አይ ዋቀየ ስናይኩ ሰገሌ ከነ ጎፍታን ኤባብ ነጋፍ ንፋጎዱ ኤባብ ነጋፍ ስኒፋጎዱ ስራጣ ይሄን ቃል እግዚአብሔር ይባርክልን ለበረከት ደሞ ያድርግልን ሌላ ቃል እስከምንገናኝ በሰላም ቆዩ እግዚአብሔር መልካም ነው ተባረኩ